የአዲስ አበባ ከተማ አስተዳደር በ2014 በጀት ዓመት ለካፒታልና መደበኛ ስራዎች የከተማዋን የኢኮኖሚ እድገት ለማስቀጠልና የነዋሪዎችን ፍትሐዊ ተጠቃሚነት ለማረጋገጥ በሚል 7 ቢሊዮን 670 ሚሊዮን ብር በጀት ወስኗል። የ2014 ዓመተ ምህረት በጀት ድልድል ከተገባደደው የ2013 በጀት ዓመት ጋር ሲነጻጸር የ15.19% እድገት እንዳለውና የቀጣይ 10 ዓመትና 5 ዓመት መሪ እቅድን የተመለከቱ የትኩረት አቅጣጫዎችንና ስትራቴጂያዊ ግቦችን መሰረት ባደረጉ ዘርፎች ላይ ከፍተኛ በጀት መመደቡን የከተማ አስተዳደሩ የፋይናንስ ቢሮ ዛሬ ባካሄደው የምክክር መድረክ ላይ መግለጹን ሪፖርተራችን ታምራዊት ወልዱ ተከታትለዋለች። ለዋና ፍሰት ወደ 6 ቢሊዮን ብር ነው የተበጀተው። ይሄ ማለት ህዝቡ ከሚያነሳቸው ጥያቄዎች ውስጥ የትኛው ቅድሚያ ሊሰጠው ይገባል በሚል ታሳቢ ተደርጎ ማለት ነው። መንግስት ከሚበጀተው በጀት ትልቁን ካፒታል ፕሮጀክት ላይ መዋል አለበት ከምንለው አንግል አሁን ያሉት ሜጋ ፕሮጀክቶቻችን በዚህ አመት ነው የሚያልቁት። ለነዚህ ወደ 7.1 ቢሊዮን ነው የተያዘው ማለት ነው። በዚህ አመትም ለመንገድ 6 ቢሊዮን ብር ነው የተበጀተው። ለትምህርትና ስልጠና ወደ 5 ቢሊዮን ብር አካባቢ ነው። ለትራንስፖርት ዘርፍ እንግዲህ 4.1 ቢሊዮን ብር ነው የተበጀተው። 2.2 ቢሊዮን ለጤናው ዘርፍ መድበናል ማለት ነው። ተጨማሪ ቤቶች ነው ወደ 2.1 ቢሊዮን ብር በጅተናል ማለት ነው። ለክፍለ ከተሞች የተመደበ በጀት ደግሞ ከአጠቃላይ በጀት 34.12% ድርሻ ያለው ሲሆን መደበኛ በጀት 29.07% እና ካፒታል 5.05% በመሆን መደልደሉ ተጠቁሟል። በጀቱን ታክስ ከሆኑ ከማዘጋጃ ቤት አገልግሎቶች ከብድርና ከርዳታ እንዲሁም ካለፈው በጀት አመት ተመላሽ ጥሬ ገንዘብ በጀቱን ለማሟላት በቅድ መያዙንም የከተማ አስተዳደሩ አስታውቋል። የከተማ አስተዳደሩ የፋይናንስ ቢሮ በ2014 በጀት አመት ዙሪያ ከከተማው የተለያዩ የማህበረሰብ ክፍሎች ጋር በመከረበት ወቅት በጀቱን በአግባቡ መጠቀም እንዳለበት የተጠቆመ ሲሆን መደበኛ ወጪን ቀነሳና ገቢን ማስተካከል ላይ ትኩረት ተሰጥቶ መሰራት ግድ እንደሚል ተጠቁሟል። የማስተዋቂያ ግብር ህጎቱን ተግባራዊ አልሆነም። እዚህ ከተማ ውስጥ የሚደረግ ማስተዋቂያ በሚዲያና በአንዳንድ ማስተዋቂያ ሚዲያዎች ከሚደረገው ባለፈ ሌላ የሚደረግ የማስተዋቂያ ግብር አይከፈልበትም። ስለዚህ እነዚህ መሰል የንብረት ግብር ፕሮፐርቲ ታክስ የምንለው እሱን ተግባራዊ ለማድረግ በዘንድሮ ዓመት አቅደናል። የንግድ ስርዓቱን ማስተካከል ካለ ንግድ ፍቃድ የሚነግደውን እንዲሁም ካለ ግብር የሚነግደውን የህግ ስርዓቱን አጠናክሮ በመቀጠል ገቢ ማሻሻል፣ መንግስት የሚበጅተው ወደ 70% የሚሆነው ለመደበኛ አካባቢ እቃዎች ላይ ነው። በጣም ወሳኝ ለሆኑ አዳዲስ ለተከፈቱ ሴክተር መስሪያ ቤቶች እንደ ኮሚኒኬሽን አሁን በቅርብ ለተቋቋመው ለሚኩራ ክፍለ ከተማ በስተቀር ግብዓት ማሟላት ላይ ፎከስ አናደርግ ማለት ነው።